እሺ ስሜ ሱዮ ካላወቀ ባላለው የመገኘውም በአርባም ከተማ ነው ከዚህ በመቀጠል የሆሪዞንታል ባር ወይንም የፓራሌል ሙሉ ስቴፖችን በከፊል አሳያችኋለሁ ከኔ ጋር እንድትሆኑ ጋብዝኩኝ መልካም በመስሉ ላይ እንደምትመለከቱት ፓራሌል ከአራት ቋሚ እንጨቶችና ከሁለት ዘንጎች የሚሰራ የ በብዛት በውትድርና ቦታዎችና በከፊል ደግሞ በኢትዮጵያ በደቡብ ክልል አካባቢ የሚዘወተር ስፖርታዊ የስፖርት ማሽን ነው ፓራሌል ከወገባችን በላይ ያለውን የሰውነታችንን ክፍል ተገቢ የሆነ ቅርጽ እንዲኖረው የሚያደርግ ምርጥ ስፖርት ነው በተጨማሪም ሙሉ ስቴፑን ከቪዲዮ እንድትመለከቱ ጋበዝኩ መልካም ነው